tabaka elim sakol albeye nanda gerele zomalem kedeye yechum dar tabaka elim sakol albeye guadina mekonnen guadina mekonnen guadina mekonnen guadina mekonnen yeshum kafa fulay tafafa tewser nay tebetallo chegache kerker nedabge hallo gumese fatira chegaye josele jindake rajera nyatele male እናት ምናምኖች ምን ብላችሁ ነው ሳርን መታበሉ? አራ ያካሳው እኔም ያለው እነሱ ናቸው ያካሳው ኑ አራንታ አንተ ሳብህ የለም ኑ ያለው እነሱ ናቸው ኑ ይያል እነሱ ናቸው ኑ ይያል ኑ ይያለው ለዛቲ አንተ ሞርተው አሁን በኋላ ለቤተሰቦቻችሁ ተናግሬ አስገረፋቸዋለሁ እኔም ያለው ደሞ ሸጣልክብኝ ሳሪ ስታበሉት ነበር እዚያሪ ይል የልጅነት አበባ ይርገፍ እንዴው አንተ ተረገምክ ልጅ እንዴው ታንኮል እንጂ ሌላት ማይተሰራለህ አንተ ሳሪ አምላክ እይ ናማ እሰይ ልጅ እንዲህ ነው እግዚአብሔር ይስጣችሁ ቤተሰቦቻችሁ የተባረኩ ይሁኑ እግዚአብሔር ይስጥልኝ ያሳድጋችሁ አይ እነዛ ጅሎች ለቱርቱስ ባልቴ ብሎ መንገድ ዳር ተወዝፈው ቸሪ አምላክ አንተ ርኮ አይ ኑማ ማን አይ እናንተ ኖናል ለቱርቱስ ባልቴቶች ምርቃት ብላችሁ መንገድ ዳር ተወዝፋላችሁ አሁን እንደው ሰው ከኔና ከናንተ ማን የሚወድ ይመስላችኋል ሰው ሁላኩ የሚያሞካሽው እኔ ነው ልክም ብትሆን ትወድኛለች አውራ ምን አሻህ ሙያ በለብ ነው አይ አንተ ኑርህ አባታ ፍራኔ ተዝ ተመረ ስሪ አርገኝ ወዲህ አለው ብላኛል ልኪ ነይ ኮሽም ለቅመን እንብላ አለጂ አንተስ እንቢ ታዲያ ተውታ ምን ባተዱ ካፍቶ ሲመለስ ያሪ አምላክ
ትበትኛዋለሽ ሳ እዲፋ እስኪ ልካት የእንጭቅ ልጅ አንተ ለዝም ደርሰሃል። አሁን እነግርሃለሁ። ታው ታው አንተ ልጅ ታው ከሆንክ እንግዲህ አግጠመኝ ትግል በል እስኪ እንግዲህ ና ና ና ወንድ ነህ። አወላክ ወይ ነው አንተ አጥለኝም ነበር ይህ ማማኛ አንተ አወላክ ወይ ነው አንተ ነው የምጥለኝ ታሳም ምን ያስቅሻል? ምን ያለንሽ? ያንተማ አስመታኝ ማል ቆይ ችግር የለም። ምን አረባለ? አወላክ ወይ ነው ዲላይ እንዴ ደሞ አንተ ልትለኝ እንጭቅልኝ ኦ ታሳሃኛ ነው እሱ እሱ ወይ ወይ ችግር የለም። ሽጉልት ታይ ዛሬ እንትና ይመርና ቸር ያምላክ ግጥማ አለሽ ነው አረክ እንዴው ብታይ እግዚኦ ሄበበነኛ ታዲያ በላይ እንዲለም ይያለት ይበበናል በርዴክ ጋረገው። አዎ ብታይ እዛ ጭቃው ወሽ ቆጣለው እግዚኦ እንዴው አብረሽ መቼ ኖሮ የለሽማ ምን ላርግ። አይ አይ እንዴ ከታይ እንዴው እግዚኦ በቃቸው ከዚች ብኛች ዋንተኛ ጎበዝ ካልቾ ልጫዋት እስቲ እንዴው ከብቶችም ደህና እየበላሉ ነው ይሄ ዶርሻ እናንተ ግጠሙን ይልዴክ። እሺ በልሽ ምናሱ አዎ እንዴው ምዛ ጥልህኛ ናስቲ በልኝ ናሽ እኔ ምን ይችለኛል? ድሮውን ሲ ይችል ነበር ጭንጋ አንተ በል ትሞክረኛለህ። አሁንም ፈርቷል አርች አይደለም እና እኮ ወይ መጥቶ ነው እኔ ወንድ ነበርካ እስቲ በል በል ይፈሳ ሽንታ ፈርቶ እኮ ነው አየሽው ፈርቶ። ኧረ አንተ ግን ምንድን ነው እስቲ ንገረኝ ግባ ና የተሸነፈ ያዝን የለ ና ዘር ኧረ እና ናሽ ና ዘር ዙር ቆይ ያዝ ቆይ ያዝ እንጂ አንተ የምሪት ይደርድራል ይሄ ቆይ እሺ ውጣ አንቺ ላይ ብሎ ነው አይዞ። ኧረ እንዴ አይረባም አንተ እኔ ምን ላድርግ ሰሪያ እኔ ርግ ከብቶች ግን እየበሉ ነው። አዎ ይለቃቅሙ እዛ ዛፍ ዘር ህዲን እንጫወት። እሺ ልክ ባልና ሚስት ለምን እንጫወት? ምን አሻህ እንጫወት ነሽ? ልኬ ለልጆች ራስ ሰጠሻቸው? አዎ ሰጠው። እንግዲህ አስመሽቷል አሉ እንተኛ ዲግ ዲግ። እሺ እሺ
ይሄ በሬ እንደው የትኛው የሚያሸንፍ ይመስላል? አረገ አንቺ የከባር ነው ናው እናንተ። አይ እስቲ በጎቼ እያየችሁ ሊመችም ተኝቷልን ይዋ ጠጥቼ ልንዳ እዲግሽ እቺ ምራቅ ሳትደርስ ሳትደርቅ ቶሎ ድርሽን ታልመጣሽ በጎችሽን ይለቃቅም ልሻለሁ። አልቆይም ቶሎ ነይ ይሄ ረም ይበሪዎች እቺን አትምታሸንፈው ታው አይደለም ዲብቆሽን ጫዋት የሚለው አንተ ነህ መሰለህ እኮ እኛ ነን አንተ ነህ መንጋቱን የምታውቀው። አቦ በቃ እናንተ ጋር አልጫወትም። ጨዋታው ፈረሰ አባይዴ ፈረሰ። ምን አይነት ማለት አንተ ሰው በግ በግ እንዲሰራት ማለት ዝም ትላለህ? ቢሰራ ምሽገረ አምና ያኛው አብራህ በግን ሰበረ ዘንድሮ ምታሰብርብኝ ነው እንዴ? ያሳብ እንጂ አንተ ጋር ምን አነጋገረኝ? ከነገ ወዲያ ደረባ ሊሄዱልህ ነው ትገላገላለህ። አይን አይቅላ እኔ ብትጥረገረግ እንኳን አንተ አምሌ ነህ ሲሄድያ ይሄዱልሃል። ዋው አብሽውና ናው መናፈቅ ለነገር
Thank you.